بسم الله وولد ومنفس قدوس أهدو أملاك آمين. يهن ميسمو جورو تشاتشو يتمسقنو ناتشو دمسة واحدو دمسة واحدو يتيوبيا أرثوذكس توهادو بيتا كريستيانن تمرت حيمانوت سرعة أمنتنا كريستيانا ويتو فيتن يمياس تمر راديو مرها قبرنا دمسة واحدو كريستوس تنسى موتان بابي هايلو سلطان أسرو لسيطان أغازو لأدام سلام أميزيسة كونة فسها وسلام بموتو موتنشرو هيوات مدهانيت لهونن لغيتاتشن لمدهانيتاتشن ليسوس كريستوس كچراباتو كغزهير أب كوهريوتو كنفس كدوسكار مسكانا إقباو سلام تيناستلن يتودداتشو هدماتو تشاتشن اندامن عرفداتشوال يه بيتوبيا أرثوذكس توهدو بيتا كريستيان بسنبت مرتويتوش مادراجة منبيا بمهبر كردوسان يبرودكاست أغلبولو تقوام يتزاقاجة ودنانت يميدرسو يدمسة توهدو يريديو مرهاق براتشنو اسك مرهاق براتشن في سامي درس عبراتشوهن بمقويت زكستو تشاتشن اندتكتات تلو ونقابزالن ندوترو هلو يمكرالو ياستمرالو ياسنانالو بلن ያሰማናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር በመከናጀት ወድናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። የዕለቱን መርሃ ግብር በመምራትና ዝግጅቶችን በማስተዋወቅ አብረናችሁ የምንቆየው ቀሲስ ዮሴፍ ይኩኖ አምላክና እኔ ማርሸት ብራቱ በጋራ በመሆን ነው። በተከታይነት የተወደዳችሁ አድማጮቻችን እህታችን ዘማሪት ፋንቱ ወልዴ የምትዘምረውን ዝማሬ ነው የምንጋብዛችሁ። ይህንኑ ዝማሬ እንድታደምጡ በአክብሮት እንጋብዛለን። ቀሲስ ወደ ዝማሬው ከመላፋችን በፊት ዘመነ ፋሲካ ላይነንና ከዚሁ ጋር በተያያዘ አንዳንድ ጉዳዮችን ብናነሳ መልካም ነው። በሰራው ኃጢያት ተጸጽቶ ንስሐ የሚገባ ሰው ቢኖር እንዲጾምና እንዲሰግድ አይታዘዝለትም። ይህ የመሆኑ መሰረታዊ ምክንያት ምንድነው? እንግዲህ በዘመነ ፋሲካ ያለው ወቅት በሙሉ የመንግስተ ሰማያት ህይወት ምሳሌ ነው። ከፋሲካ በፊት ያለው ጊዜ ደግሞ የዚህ ዓለም ምሳሌ ነው። ቅዱስ ቤተክርስቲያን መንግስተ ሰማያትን እንድናስብበት ስርዓት ከሰራችባቸው ጉዳዮች አንዱ ይሄ ወቅት መሆኑ ይታወቃል። ሌሎች መንግስተ ሰማያትን የምንረዳባቸው ምሳሌዎች ወይም ኩነቶች አሉ። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ መንግስተ ሰማያትን በምን መስላት አለው ይላል። በልዩ ልዩ መልክ የመሰለ ለሰማያኑ ትምርቱን ሲያቀርብ ነበር። ቅዱስ ቤተክርስቲያንም ልጆቿ ምእመናን የመንግስተ ሰማያትን ህይወት ወይም ኑሮ እንዲረዱ ተስፋም እንዲያደርጉ እንዲናፍቁ ስለርሷ እንዲጋደሉ በስርዓት ውስጥ ወቅቶችን ከፍላ ታስተምራለችና ከፋሲካ አንስቶ እስከ በዓለ 50 ይሆን እስከ በዓለ ጳራክሊቶስ ድረስ ያሉት 50 ቀናት የመንግስተ ሰማያት ምሳሌዎች ናቸው። እነዚህ ቀናት ውስጥ ያሉት እያንዳንዱ ቀን ደስታ የሚደረግባቸው ናቸው። ሀዘን የለም፣ ልቅሶ የለም፣ ጸጸት የለም። ሰው ኃጢያቱን አምኖ በኃጢያቱ የወደቀ ሰው እንኳን ቢኖር የተለየ ንስሐ ማለት ቅድም አንቺም እንዳነሳሽው እንደ ስግደትና እንደ ጾም የመሰለ ነገር አይታዘዝም። ለምንድነው በመንግስተ ሰማያት የሁሉ ጣር ጋር የለም? የመንግስተ ሰማያት ምሳሌ ነው ብለናል። ይሄ ጊዜ መጾም የለም፣ መራብ የለም፣ መጠማት የለም፣ መድከም የለም፣ መዛል የለም። የዚህ ዓለም ሥርዓት በሙሉ እዛ አይሄድም። የዚህ ዓለም ሥርዓት ምንለው ቅራኔ፣ ሁከት፣ ሽብር እነዚህን የመሳሰሉ በሰው ላይ ሀዘን፣ ድብት የሚያመጡ ጉዳዮች እዚህ ዓለም ላይ ነው የሚቀሩት። ይሄንንም በተመለከተ ወንጌላዊው ቅዱስ ዮሐንስ ሐዋርያው ማለቴ ነው በራይ በፍጥሞ ደሴት ላይ ሆኖ በራይ የመንግስተ ሰማያትን ህይወት ወይም ማንኗኗር ምን እንደሚመስል በተለይ ራይ ዮሐንስ ምዕራፍ 21 ላይ በስፋት ገልጿል። እና በዛ ቦታ ላይ ምንድነው ያለው? በዚያች ቦታ ላይ ህዝቦቹ ካይኖቻቸውን ባቸው ታብሶ በደስታ እግዚአብሔር አምላካቸው ሆኖ ይኖራሉ። ሀዘን የለም፣ ጭንቀትም የለም፣
ማንባትም የለም ሞትም የለም የቀደመው ስርዓት አልፏልና የሚል ነገር ሲናገር እናያለን እንሰማለን የተመረከተው የሱን አይን አይን አድርገን በመናያት በመንግስተ ሰማያት የሁሉ ጣር ጭንቅ የለም ስለዚህ የመራብ የመጾም የመጋደል ብዙ የመጋደል ነገር በዚህ ወቅት በ50ው ቀናት ውስጥ ስለሌለ በዚህ ቀናት ውስጥ ቀኖና የሚሰጠው ሰው እንዲመጸውት እንደገና ደግሞ እንዲጸልይ ይታዘዛል እንጂ እንዲሰግድ እና እንዲጾም አይታዘዝም ምክንያቱም ይሄ ወቅት 50 ወቅት የመንግስተ ሰማያት ምሳሌ ነው ከበዓለ ፋሲካ በፊት ያለው ደግሞ የዚህ ዓለም ምሳሌ ነው በዚህ ዓለም መራብ መጥገብ መደሰት ማዘን መሳቅ ማልቀስ እነዚህ ሁሉ የሚፈራረቁበት ነው ስለዚህ በአብይ ጾም ወቅት እነዚህን ተጋድሎች የምናደርጋቸው መልሰን ወደ 50ኛው ቀን ወስደን ወይም ደግሞ ከበዓለ ፋሲካ በኋላ እስከ በዓለ ጥራቢጦስ ድረስ ባሉት ጊዜያቶች ውስጥ ወስደን እነዚህን ስርዓቶች አንፈጽመን ማለት ነው በዚህ የተነሳ ነው እንግዲህ በዚህ በዘመነ ፋሲካ ወይም በዓለ 50 እስኪከበር ድረስ ባሉት ጊዜያቶች ውስጥ ጾምም ሆነ ስግደት የማይታዘዘው በዚህ ምክንያት ነው ጊዜው የመንግስተ ሰማያት ህይወት ምሳሌ ስለሆነ ነው ማለት ነው እሺ ቀሲስ ቃለ ህይወት ያሰማልን አሜን አብሮ ያሰማን እህቴ ማርሸት Oh,
يا إهتاتشن يا زماريت فانت والدين زماري تكتاتلن تملسن لا إهتاتشن لا زماريت فانت والدي كتامو بزاتي تنسا أتن تنين ميال ملم يملاكتن زماري يا سمالن أرماجو تاتشن كزيبا ماسكتن نغرا كدوسان تمرت كفل سدستنا كربلا تشوالن نغدي نانتا من دوترو ماستاوشا بمياز اند تكتاتلون بمقابز لما مهراتشن لملاك سلام تايي أبراهام قال هيوت يا سمالن رجم رمي استلن كريستوس تنسى موتان أبي يلو سلطان أسره لسيطان أغازو لأدام سلام أميزيس كونة فسعة وسلام بجرنتنا بمهرت بأيكر طونا بردئي توبزاتي تبكر جرام لكتشن لولك زيابهير كبرمسكانا يكبو يتردات وارماتو تشاتشن بركامين انقوان لكي تتشن لمرأي تتشن ليسوس كريستوس بعد تنسعي يدرسنا درساتشو غري زمنون زمن فاسيكا بسلام بتيننت املاكاتجن اسالفو دمول لصوم حواريات بسلام بتينا تطبقو ادرسن يتودداتو ادماجوچاچن بالفوت سامنتات ودنانت سيدرس بنبرو يدمصتو حدو يريديو مرحاغبراچن ينهغره قدوسان تمرت سناقربلاچو مقويتاچن يتواصل بزيهم قدوسان لكبر ميابقو يقدسنا يبصنا سراوچن بتملكته መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ላይ ገልጦ ለቅዱሳን አባቶቻችን ለሐዋርያትና በዘመኑ ለነበሩ ሰዎች ያስተማረውን ትምህርት መነሻ በማድረግ ባለፉት ሁለት ዝግጅቶቻችን በመንፈስ ድሆች ሆኑ ብፁዓን ናቸው የሚለውና እንደዚሁ ደግሞ የሚያዝኑ ብፁዓን ናቸው የሚሉት ቃላቶች ወይም ትምህርቶች ሲብራሩልን ቆይተዋል። ዛሬ ቀጣዩን ቁጥር 5 ላይ የሚገኘውን ኃይለ ቃል መነሻ በማድረግ ነው የምንመለከተው። በዚህ ቦታ ላይ የዋሆች ብፁዓን ናቸው የሚል ትምህርት መድኃኒታችን ኢየሱስ ክርስቶስ አስተምሯል። እንግዲህ መምህራችን መላከ ሰላም ታዬ አብርሃም ወይም ጋሽ ታዬ በዚህ ርዕሰ ጉዳይ ላይ ቀጣዩን ትምህርት ያስተምረናል። ትምህርቱን ማስተዋሻ በመያዝ እንድንከታተል አምላካችን ይርዳል። ለነቢያት ትምህርትን ለሐዋርያት ሰብከትን ለሊቃውንት ትርጓሜን ለሰማዕታት ጥባትን ለካህናት ትጋትንና አገልግሎትን ለመነኮሳት ተጋድሎን የሚሰጥ አምላካችን እግዚአብሔር እኛንም በረድኤቱ ጎብኝቶ ለብርሃነ ትንሣኤ ስላደረሰን ባለ ተስፋዊ ስላደረገን ተስፋውም ደግሞ ያው ተስፋ ነው። የሰይጣን ባሮች ከመሆን ነፃ ወጥተን የአባታችን ሰማይ አባታችን ልጆችም ባሮችም እንድንሆን ስለፈቀደልን ክብርና ምስጋና ለሱን አሜን። አምላክን ወለደች ብድንጋሊ ስጋ ብድንጋሊ ነፍስ የጸና የክብርት ምኔታችን በጸሎቷና በምልጇም ኢትዮጵያ አገራችንን ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን የሰውን ዘር ሁሉ በጸሎቷ ትጠብቅልን አሜን አሜን። እንግዲህ ባለፈው ጊዜ የሚገባ ሀዘን እንዴት እንደሚጠቅም ተነጋግረን ነበር። ለማስተዋወስ ያህል የሚገባ ሀዘን የሚባለው አንደኛ ሞቶ ለእግዚአብሔርን በማሰብ ማዘን ነው። የታችን መድኃኒታችን ስለኛ 13 ማማተ መስቀል ተቀብሏል። ያንን ያሰቡ እየጸለዩ ማዘን ዋጋ ያሰጣል። ሁለተኛ ግፋ ሰማይታትን በማሰብ ማዘን የመቤታችን ማዘኖቿን በማሰብ ማዘን ያስጠቅማል። ሶስተኛው ሁልጊዜ የራስን ኃጢአት አስቡ በአንባነሳ መኖር ይገባል። ምክንያቱም የሰው ልጅ የሚድነው በንስሐ ነው። አዳም እና ሔዋን የዳኑት በንስሐ ነው። ክቡር ዳዊት የዳነው በንስሐ ነው። አባታችን ቅዱስ ጴጥሮስ የዳነው በንስሐ ነው በአንባነሳ። እነ ማርያምን ተፍረት ሁሉ እንባቸውን አፍሰው ነው
ከሽቱ ጋር ስሬት አግኝተው ከቅዱሳት አንስቴ ተደመሩት። ስለዚህ ሁልጊዜ ራስን አጥያት አስቦ ሳይሰቀቁ የቻለ ሙሐዛ አንበን የንሳንን ባ በማፍሰስ ሰውነትን ንጹህ ማድረግ ይገባል። ጥቅም አለው ማለት ነው። ፍጻሜው ደስታ ነው። እንግዲህ አራተኛው ሐዘን የወንድምን ሐዘን የባልንጀራን ኃጢአት ባልንጀሮቻችን ኃጢአት ቢሰሩ በእነሱ ላይ ሳንፈርድ ልክ እኛ እንደወደቅነው አድርገን ለእነሱ ብናዝን እኛም እንጠቀማለን እነሱንም እንጠቅማለን። በመጽሐፍተ መነኮሳት ለዚህ ማስረጃ የሚሆነን ሁለት መነኮሳት የገዳሙን መፍቀድ ለመፈጸም ለገዳሙን በመታዘዝ እንግዲህ ለገዳሙ የሚያስፈልገውን መኖም ማንኛውም ነገር ለማምጣት አበምኔቱ አዟቸው ይወጣሉ ወደ ከተማ። እንግዲህ ተለያይተው ነው ያደሩት። ሰይጣን ክፉ ነውና ጠብቆ አንደኛውን ድቀት አድርሶበታል። ተስፋ አስቆርጦታል በኃጢአት። በኋላ ወንድሜና እንግዲህ ተልኳችንን ፈጽመናልና ወደ በዓታችን ወደ ገዳማችን መለስ ቢለው ሌላኛው ጓደኛው ምንም ያልሆነው ማለት ነው ድቀት ያደረሰበት ወንድሜን ወደ ገዳም መመለስ አልችልም ድቀት አግኝቶኛል ብሎታል። ተስፋ ቆረጠ ማለት ከሁሉ ኃጢአት የሚከፋው ተስፋ መቁረጥ። ብዙ ሰዎች ተስፋ በመቁረጥ ህይወታቸውን አስቆርጡ ያጠፋሉ። እግዚአብሔር ግን ይቅር ባይና ማሪ አምላክ ነው። ተስፋ መቁረጥ አይገባም። ሐዘን ለዚህ ነው የሚጠቅመው በንስሐ መመለስ። የማይገባ ጸጸት ራስን እስከ ማጥፋት ያደርሳል፣ ጤናንም ይጎዳል። ባለፈው እንደተነጋገር ነው። ስለዚህ አንደኛው እንግዲህ ተስፋ ሲቆርጥ ያኛው ወንድሙ ነው። የባልንጀራው መነኮስ በሰይጣን ተፈትኖ መውደቅ ዓለሙን መስኜ እኖራለሁ ያለውና ወደ ኋላ መመለስ ልክ ራሱ እንደወደቀ አድርጎ በመቁጠር ወንድሜ እኔም እኮ እንዳንተው ድቀት አድርሶኛል ብሎታል። ከዚህ በኋላ አንተም እንደዚህ ደረሰባው ለምን ወደ ዓለም እንመለሳለን? እግዚአብሔር ይቅር ባይ አምላክ ነው። ገዳም ገብተን ለአበው ነግረን እነሱም ይጸልዩልናል ቀኖናችንን ተቀብለን የእግዚአብሔር ምሕረት መጠበቅ ይሻለናል ይለዋል። እንዲህ ከሆነ ብሎ ተጽናንቶ አብሮት ሄዷል። ሁለቱም ቀኖናቸው እንግዲህ ስልጣነ ክህነት ያላቸው ናቸው። አብዛኞቹ በገዳም የሚኖሩት ያው ተናዘው ኃጢአት የደረሰውን ይናዘዛሉ። ይሄም ያልበደለም አብሮ ይናዘዛል። ከዚህ በኋላ ሱባኤ ወደ ቀኖና ተሰጥቷቸው ቀኖናቸውን ለመፈጸም ወደ የበዓታቸው ይገባሉ። እዛ ያኛውም የወደቀው በድያለው ፈጣሪ የስጋን ፈቃድ ፈጽም ያለው የእንጦንስን የመቃርስን ያን የክብር ቆብ አዋርጃለው ስጋዬን ተከትያለው እያለ ሲወርቅ ሲነሳ ያኛውም ለብቻው እኔም ኃጢአት ሰሪ የኔን ኃጢአት ይቅር በለኝ የወንድሜን ኃጢአት ይቅር በላል የኔን ኃጢአት ይቅር በለኝ እኔ ወድቅ ያለው እንደዚህ ሆኛለሁ እያለ ያለቅሳል። እግዚአብሔር ታምራት አደረገ። አበው ሲጸልዩ መቼም በቤተክርስቲያን አለች እዛ ጸልዩ ድምፅ ሰምተዋል ከታቦቱ ላይ። በሙሴ ጊዜ ያው በታቦቱ ላይ ሆኛ አነጋግራለሁ ብሎታል። ኦሪት ዘጸአት ምዕራፍ 5 አለ። ያ በብሉይ ኪዳን ከተደረገ በአዲስ ኪዳን ደግሞ የምረ መሰዊያ ነው የአዲስ ኪዳኑ ታቦት። በዛ ላይ እግዚአብሔር ድምፅ አሰምቷል። ሰራይ ኩሎቱ በእንተ ዘይአ በሰ ኦሁሁ ብሏል። ስላልበደለ ወንድሙ ብዬ የበደለውን ይቅር ብያለሁ ብሎ ሲገልጽ ያለካ ለወንድሙ ብሎ
ما زنو تاوكا سلازي من دنو يراس سلراس بچاساون سليلوچم سلو ودقوت ياسو ما زن ليلوچنم يتقمل راسنم يتقمل بزوچاچن منقوداو فراجو كريستوس ياله የራሳችን ኃጢአት ከጸጉራችን በላይ ሆኖ ሳለ እንደው ሰይጣን እየተጫወተብን ደሞ በእውነትም አይደለም ብዙ ጊዜ በሐሰት በጥላቻ በቀናት ሰውን በማዋረድ ስጋ ይጥቅም እናገኛለን እያል ከንቱ ነገር የምናገር ሰዎች አለን ፍዳችን ከባድ ነው የሚሆነው እግዚአብሔር ይፈርዳል ከዛ ይልቅ لكن እንደዚህ እንደመነኮስ የወንድምን ኃጢአት የእህትን ኃጢአት የወገንን ኃጢአት አስቦ ማራቸው ይቅርበላቸው ቢሉ ይሄኛው ደግሞ ከዛ አልፎ ተርፎ እኔ ነኝ ያበደልኩት ነው ያለው ይሄ ነው የወንድሙ ሸክም ነው የተሸከመለት ያልበደለ እንደበደለ ተቆጠረ ኢየሱስ ክርስቶስ አይበድል በሁለት ወንበዶች መካከል ተሰቅሏል እንደ ኃጢአት ተቆጠረ ከወንበዶች ጋራ በመቆጠር እኛን ደግሞ ከጻድቃን ጋራ ከመላእክት ጋራ ደምሮናል ስለዚህ ይሄ መንገድ መከተል ለብጽና ያበቃል ማለት ነው መጽራናትም ይገኛል መንፈስ ቅዱስ ጸጋ ባለፈው ይሄን ነበር የተነጋገር ነው ለማስተዋወቅ ይሄንን ባይገለጽም የመጨረሻው ይሄ ሊነገር ሲል ነው ግዜ ገድቦን ልባት የተደረገው ዛሬ ደግሞ ሌላውን ክፍል እናያለን እንግዲህ ለብጽና የሚያበቁን በወንጌል የተጻፉ ባለፈው እንደተናገር ነው 10 ትሩፋት አሉ የወንጌል ትሩፋት ከነሱ መካከል ሁለቱን ጠቅሰናል ሶስተኛው እንግዲህ ያው ቀድም መምህራችን ካህኑ በማቴዎስ ወንጌል ምዕራፍ 5 ቁጥር 5 ያለውን በአማርኛ ያለውን ገልጸውታል ያው በግዙ የታወቀ ነው ብፁዓን የዋህ እስማሙልቱ የወርሱ ዋለምድር ነው የሚለው ስለ የውሃት ነው ምን ማለው የውሃት ወይም የውሃነት የዋህነት ተመሳሳይ ቃል አለው ገርነት ቅንነት ተብሎ ሊፈታ ይችላል እንግዲህ ገሮች ወይም ደግሞ የዋሆች ብፁዓን ናቸው ማለት ንዑዳን ናቸው ክቡራን ናቸው የተመሰገኑ ናቸው ማለት ንዑዳን በስላሴ ዘንድ ለመንግስተ ሰማያት የተመረጡ ናቸው ለክብር ክብራን በዚህ ምክንያት ከክብር ወደ ክብር ይሸጋገራሉ ከማዕረግ ወደ ማዕረግ ይሸጋገራሉ መንፈሳዊ ማዕረጋል የከበሩ ናቸው በሰው ዘንድ እንኳን ቢናቁ በእግዚአብሔር ዘንድ የከበሩ ናቸው እነዚህ አዎ በሰው ዘንድ ተንቀው በእግዚአብሔር ዘንድ የከበሩ ብዙዎች ናቸው እኛ የምንንቃቸው በእግዚአብሔር ዘንድ ግን የከበሩ ሆኖ ይገኛሉ ብዙ አባቶች ክርስቶስ በዚህ ዓለም ስለኛ ተንቋል ብለው ራሳቸውን አዋርዶ ይኖራሉ። ስለዚህ በኋላ ግን በመንፈሳዊ ልዕልና በሚያገኙት ክብር ከፍጹምነት ማዕረግ ይደርሳሉ። ከከዊነ እሳት ከነጽሮተ ስሉስ ቅዱስ ከመድረስ ይደርሳሉ። እና የዋዎች ብፁዓን ናቸው ይላል እንግዲህ የውሃት የመንፈስ ቅዱስ ፍሬ ነው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ 9 ፈቃዳተ ነፍስ መንፈስ ቅዱስ በነፍስ ውስጥ እንደ ፍሬ አድጎ የሚያፈራላቸው ትሩፋትም ነው ጸጋም ሆኖ የሚሰጣቸው አሉ ያን ጠቅሷል ፈቃዳተ ስጋ ያው ከእግዚአብሔር የሚለዩ ናቸው እኩያት ፍቶታት ናቸው በምድር ሰውነታችን የበቀሉ ሾህና ሜከላ ናቸው
بعدات مكنياتنا شون نزيم يبقى قلبنا زاري كلها من شجره بنزي إشوش توقتنا مدر إشونا ميكلا ستابكن لجبريو جبريون يادمج تشجره لج كزايلك ميكافو بسونا تاچني على إشوه على سقاچن شفتر كشو قرات فترة دلهم بمرجع مكنيات متعبنا على ين نجري بقل بتروفات لما سكرنا تقالوا ميسفلك بزن بلن عملنا البلن تلات يالب نجاتنا تعرف مكامات يالب قبلوا سوازن يالب أنقان ورك أنا لد يقوم تنو ميتلال ما تنك كاسفلك الدين دتنا ميتلو تلذي بزان صار كأسرامستو فك عادات السجا اندن دن زت أي فك عادات نفس ما فس أم دالب أم دالبني مثلا سلطن عارياو كدوس باولوس بقلات يا ملكتو لجلات يا كريستيانوتش فسألوا له ولا كلمنا أستمرال يا بوهنتم تكمن دالنا نقرون المالت يا وهات الله نقرأ دلهم لبس النعم يا بكارم جلات يا مرافع مست كتر هؤلاء تلاي زت أي فك عادات نفس تتكسوال زلي يا منفس كدوس فريوتش بالالو يا نفس يمتو الدو كمنفس كدوس أبي أقرا مسمى منو منفاس كدوس بس هو نتاجين عدرو إني أزن بالي أتين وده بقوسون يبلتا النزين فريوتشن النافرة يا رجال ملكام زاف ملكام فريند مافرة منفاس كدوس ملكام هون أشول نفس تروفات النافرة يا رجال سلذي وترها سطلي من الليل يمتشرشوس من تنيو يوهات الليل ليلو تشندو لو كاتيال من تكساتشو يمنفاس كدوس فريجين الليل فكر دستا سلام تقست شرنت بقونت امنت يوات سمتنيو زتنيو راس المجزات له الذي راس اتشون تشلو بزو ترقوامينة تنتنى ميسفل لقاتشون اتشون يمن كفلناو لمالتنو والذي يمتانو يوات كفلو يمن فسك الدوس فري كتبالو كازتنيو فقادات نفس عندناو مالت سلذي يوهات من دنونا موني النت هذا اللي يوهات موني النت عند هوان نان دادام ما مونيت موني النت عند سوم سول ما مونيتنا عدام النا هوان عند التمونيو بنل ناوك على ولاتش من جزية من مارونا أوليزا فترات مرافصوص تلاي سيطان بباب تصورون يمتاو وده جنت بباب تصور يمتاو لزوها دلل كأجزاءير أغنيانهون ميستر بمونينت لما يقبضوا من نعير لبنا. سلذي أدم يوانم بجنت عندي أدم زند أنصاتهم مرايتهم منهم يقوينيالو. أنقاشونه ميشلال. النعاقران بوارانه يتقارطه يبادت مكنة. عندهم سو تشون يتقلص الله تشو يجوب أنقاش ناوكالني ميلوالو. أوني أونو طول بيسمى يجوا قانقان ديل تاوه بيشلال نزين دهو سوبرستيشن ناو يه كساينسو تشيناو يميلو علو ساينسو كو هكاتنو انجي نالكو يتموالاي دلن بليكزيو مشاشال ساينسي سيستيماكتيك نوليش نو ميلو تس بسرعات يميمارا بساينساو يزادي يميمارا مروت نو انجي زيرو كو تغوه دلن صوبة فترو أي مرات أبي أعلونا تمرة مارين لبعيد نفصل تشو سكزي درس معنى نايك بام ياسفل قال أوقات كمان فسك دوس لما مسات أوقات قال من فسك دوس بزونا غير مستري قال صار عندنا يوها سويج بقى لنا تاچو مجلس الله تشون لمسالة إني سلعندي تنات يسمعه تنا يماوقو قال ما نقصي تناچو توت بهاراي بارلو كيت عليهم بفيتنو وراك من تأتوا بفيد جوايس أوسام تاو لو دا جاتشوا لا عند بكرستنا سماشوا والدامانو اللي بارلو لساتشوا توت بهاروا مني لالو يوهانا تشوا يوهانا تاچو نديتنا لمسالي سوسي موت ما نيجاهم سوبي موت عوك يالو علاو كم سايلو هيدو يركسلو يهدو نا ما كراو لايلكين كنوت عايم التاني لالو لو بلاتنا لالو ثالث يجب قام قال كاتعال صلاة شوال جوا شيء سيجوهو لو الأمانيل مني لا شوال والأمانيل أو بجوا إفطار النت مارجع لا شونا شو بقسم الناس ما شونه تراود
من يلوچوال لجيال برميم تلك سلون منوكستم ناچونا لجي بزي سامون يميفو جيب يليت عليان كامم تعطو بيانس تسكا سوستا مت بيغوينا لاس قدمونو انا يولدتنياو تعليان عدوه سايوان يهاسمنتو يمايچو مالتو باسلت ایمتو هستم تا دل ماچ اوه بیتو پیا کوتا تا ایمتو یه زنی هنوم نه بعدی سامو لجی جوچی یه میچو دساسی من دن او تو تو هر آدم متوی لرنی هنوم او نتا چون او کم اینی کو یه جو کام کا او کالو دهمو بلش بلش یه جو کام کاو کالو تیالش لالو دامانه آو آو کالو این میچو تا سازه اینم لوده فیت به تو پیاره این شکری مات کاوچی تو پیاری میارو آن دباب ساختن جوانه آن نگاگر اچون در جوانه یه مات یه چند ساعت ام کوانی کوت سگا کرتو لن رابینیا یه سو سگا میترفنالی آون لوده فیت گذاشتن و دسامینی هن و دمایچو یانو شنید دارو سامچالو ای تو تبهارو اندو یه ما اون نگلم تن نگریالش ایلو چوار عادلم لجی اینی اما بیتیل منیاتالو بتشل بزیار ساعت دورالی باروس سگای نصرف دورالی باروس کالچال کن اما بیتیل رو لجی ماتسنات یه تنت میتکشن آرات ماریم متبارالش ازاق ابرمی آدرام براو این روشون یجوش مته هون در رجوانوسی که روشون چالو آرات ماریم زاک در رجوانوس و در و جام مسمار فچه ودیانیم آدو زاک روشون لکانیا سنگالد اندیت نوتوت بارا این نگران نبره بلو عدل کار جایی لیوچ بدون نگریز ለመምህራችን ለመላከ ሰላምታዬ አብርሃም ቃለ ህይወት ያሰማልን ረጅም እድሜ ይስጥልን አሜን የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምጽ ተዋህዶ የሬዲዮ መርሃ ግብራችን ነው እንግዲህ ከዚህ በማስከተል ከወልደ ነጎድጓድ ቅዱስ ዮሐንስና ከመካነ ጎልጎታ ቅድስት ማርያም አብያተ ክርስቲያናት የፍቁረ እግዚአብሔር ሰንበት ትምህርት ቤት አባል ሆነችው እህታችን ፍሬ ህይወት ዳንኤል አንድ ግጥም ታቀርብልናለች ይህንን ግጥም ተከታትለን እንመለሳለን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አይበዛም እንደምን ያለ ትዕግስት የበዛ ይቅርታ የሸቀጠ ባሪያ የተሸጠ ጌታ የኔ ባሉት እንጀራኔ በላይ ሰላም ሰው ሁሉ ያለው አንዳሽ ሳንሰው ያው ጌታን ያው ክርስቶስን ለመሸጥ ሲስማማ አምነቱን ሲያማስን ይህን ሁሉ ያወቁ ዝቅ ብሎ ግርማጠብ በፍቅር ሳይለዩ በትህትና ከመአድ ማቅረብ ይህ ሁሉ ምህረት ትዕግስት አይበዛም በጠላት ከናፍር ወዶ ፈቅዶ መሳም ሳይለኝም ቢል ዳግም እንዳይበድል ምራ በፈወስከው የዘመናት ሸክሙን ባንዲት ቃል አራክፋ አጽነሳባቆምከው ከከሳሽ ችሎት ከጠላት ሸንጎ ለከስ ሲሽቀዳደምፈው ስንጥፋት አርጎ ጌታዬ ግን አይበዛም ይትግስት ለፍጡር መሸነፍ በፈቃድ መረታት ባጸኑት ባበረቱት እጅ መመታት አይበዛም ካልጋ ዋነሱት በማሩት ክንድ በጥፊ መመታት ከጠላት ዘንድ እንደማይገባው የልቡን ክፋት ያወቁ ዝም መብሎ መውደድ መስፈርት ሳይጠይቁ አይበዛም ከሞት ለመሳተፍ ጦር ለሰበቀ ጎንህን ለወጋ አይኑን አብረተ ጨለማውን ስታነጋ የምህረት እጅ ወሰንከሌለው እኔ ድኩም ልጅህ ዛሬም ጠይቃለሁ የእናትህ ለቅሶ ጆሮ አልፎ አጥንትን ይሰማል ጌታዬ ግን ከሁሉ የቱ በጣም ያማል እሁድ ሆሳና ዘንባባ አልባስ ያነጠፈ አርብ በማለዳ ይሰቀል ይያለቃል ካጠፈ አሳንጀራ በርክተ በጅበልቶ በርባነን ሲመረጥ አደባባይ ወጥቶ የፈወስከው ሲክድህ እሱ ያማል ወይስ
بيلاتوس فيت مقوم بهست كس مقوتت مدمات مقرف بجراف تاسرو مقوم كاسس دانيا براف ويسياتونو بتقام يسمى ميلب سبرات زك بلها قرونيات تبكو هاموس برات سلطان الكل ستة كتام رساس ليو جفراس سلفو سيمتا جفراس سلفو لأسيزة سيمتا ستايو ويس يناتي نمبا ستاي ياتشي منبريزت انور سماي سست عند لجوا ازلها سدقت شاكفا بجوا تلالفو سيست لموت لب ميسابر ميمر كاموت يكبدال هزانوان ما السبايد اللمايات دارو انتا جيتا هلون متاوك مرات ابزا فتزمو مايلك علم السات فتري مكران تقمت انصفات قد متاوك إلا ياهودن تقاني كفات جن اي بزام يناتي نمبا ياو يومتشن كرامم يا لطفات سلات الات مسكن مشكم عيدكم عليلم لمن نور بدلين سلام من يا لتارب مكرا ودريلو جنن يملو الات انتن لمسكل كسغا غبيا سروت سنقلقل بسست بمرستاي عيالو جن مسكل اشكمي زاري مسقل حالو زاري ما ارمن فكره ما يغرمن يا مولا غبتا غفچي فرفاري سمن ايهين دارو انت كونه سلا فكر ما موت ما يم يبلاين لاني انجيل الغباني وغاي ابجو لالو جيتاين سقيه كايود شكاني كفات ميبلط كيهودا بلاي ممهرين بيقنو تشط دورو سايچو 3 ايدل 3000 غزي سكد بقرانيو ادواباي مسقرس اشكمه باسات اندبت وشنغلا كنفرس سما يهن لولو ياوك ستمرين بفكر ستاقفين اسو نو ميبزاو جيتاي اسو نو ميدنقين የለታር መከራ የደረሰብ ግፍ መምስቃዩ ካምሮ በላይ እንደሚሆን እንደሚከብድ ላፍ ግን ይሁዳ ቢሸጥ 30 ዲናር ወስዶ በትኖታል ጴጥሮስም 3 ቢከድ ስለ ፍቅር መሪድ ሲቀምብቷል ወንበዴውም በመስቀል የነበረው ተጸጽቶ ገነስ ገብቷል ጲላጦስም ከደም ሊነጻጁን ታጥቧል ሌንጊኖስም ቢሆን አይኑ በርቶ መስክሯል የሁሉም ታሪክ ባንተ ተቀይሯል እኔና ይሁዳ ግን ዛሬም በቀመር ሂሳብ سنሰራ سنቀንስ سنደምር ከምባ ከጸጸት ርቀናለን ምክር ተክሳጽ ህመችን ሰማለን እና አይበዛም ስል ያርብን መከራ ማቅለል አይደለም እንዳንተ ግፍን ጽዋይ ጠጣ የተሰቃየ ከቶ የለም ግን ያን ሁሉ ስቃይ በየቀኑ ለትለት ለኔ መዳን አንተ ስትሞት እኔን ከሰው ቁጥረ ሳትነቀኝ ስለ ኃጢአቴ ወዲያይ ሳትል ሳትርቀኝ በስስት ስታይ ይሄ ነው የሚበዛው ይሄ ነው የሚደንቀኝ የእህታችን የፍሬወት ዳንኤልን ግጥም ተከታተለን ተመለስን የተወደዳችሁ አድማጮቻችን ከግጥሙ ጠቃሚ ምክር እንዳገኛችሁ ተስፋ እናደርጋለን ለእህታችን ለፍሬወት ዳንኤል እግዚአብሔር አምላካችን ቃለ ህይወት ያሰማልን አሜን ቃለ ህይወት ያሰማልን ከዚህ በማስከተል መዝሙሮቻችንና ጉዳዮቻቸው የተሰኘውን ዝግጅታችንን አቀርብላችኋለን። በነገራችን ላይ አድማጮቻችን ባለፉት 2 ሳምንታት አልቻለሞት በሚለው የአማርኛ የመዝሙር ግጥም ትንተና ስናቀርብ መቆይታችን ይታወሳል። ዛሬም 3ኛውና የመጨረሻ ክፍል ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መዝሙሮቻችንና ጉዳዮቻቸው ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። በመቀጠልም የዚህ መዝሙር የመጨረሻ አራተኛው ዘማች አይተን የምንጠቀልል ይሆናል። የአራተኛው ዘማች ለዘመናት ሰፍሩ የኖረው ጨለማ የጥሉ ግርግዳ የሞት ጥላ ግርማ ሸሸ ተወገደ በመስቀል ዓላማ የትንሳኤው ብስራት በዓለም ተሰማ ይህ ነው እንግዲህ የመጨረሻው ዘማቹ እነዚህም በተመሳሳይ ቀሲስ የስነኞቹን ይዘትንተና የሚያቀርብልን ነው መልካም እንግዲህ ቀደም ብለን እንዳየነው በአዝማቹ ውስጥ ያየናቸው ሁለት ትልልቅ ሐሳቦች ነበሩ ባለፈው ሳምንት በነበረን ውይይትም አድማጮቻችን በደንብ እንዲይዙት ብለን ሁለት ሐሳቦችን በአዝማች ውስጥ እናገኛለን ብለን ያነሳናቸው ሐሳቦች እየተፍታቱ እየተብራሩ ወደፊት ይቆዩልናል ብለን ያልነውን አንዱ ማሳያ እዚህ ዘማች ውስጥ እናያለን። እዚህ ዘማች ውስጥ ያሉ አራቱ ስንኞች በአንድ ጉዳይ ላይ ይተባበራሉ። ይሄው ምንድነው? ለዘመናት ጸንቶ የኖረ አንድ አስጨናቂ አስፈሪ ነገር
ነበረ በሚለው ላይ ይስማማሉ። ያ አስፈሪው አስጨናቂ ለዘመናት ሲንከባለል የኖረ ጨለማ የትንሳኤው ብስራት ሲሰማ ከሰው ልጆች ላይ ግርማውን እንዳጣ ከዛ በኋላ ሰዎች ለሞት የሚኖራቸው እሳቤ ከዛ በፊት ከነበረው እሳቤ በተቃራኒ መቆሙን እናያለን። የክርስቶስ ሞት የሰጠን ጥቅም አንዱ ይሄ ነው። ሞትን አይተው ሰዎች እንዳይፈሩ እንዳይደነግጡ ማለት። እንግዲህ ሞትን ባለፈው በነበረን ውይይት ላይ በሶስት ተርጉመን ለማየት ሞክረናል። የነፍስና የስጋ መለያየት ሞት ነው። ከእግዚአብሔር ፍቃድ መለየት ሞት ነው። እንደዚሁም ነፍስና ስጋ በአንድነት ሆነው ወደ ገሃነም መውረድ ሞት ነው። አሁን ግን ክርስቲያኖች የሚፈሩት ሞት ይሄንን የነፍስና የስጋን መለያየት አይደለም። ክርስቲያኖች የሚፈሩት ሁለት አይነት ሞት አለ። አንደኛው ሞተ ህሊና ወይም ሞተ ልቡና ምንለው ነው። ሁለተኛውና ፍጹም አስቸጋሪ የሆነው ሞት ሞተ ነፍስ የሚባለው ነው። ክርስቲያኖች ከነዚህ ከሁለቱ የሞት አይነቶች በጣም ጥንቃቄ ያደርጋሉ። ከሁለቱም የሞት አይነቶች ቅዱስ ያዕቆብን እንደ አብነት መውሰድ እንችላለን። ከነዚህ ክርስቲያኖች መካከል ቅዱስ ያዕቆብ ዘስሩግ እኔ ሶስት ነገሮችን እፈራለሁ ሲል ኖሯል። ሁልጊዜ ሶስት ነገሮች አስፈሩኛል እያለ በዘመኑ ከልጅነቱ አንስቶ እስከ ተጠራበት ቀን ድረስ ሶስት ነገሮች አስፈሩኛል ብሏል። የመጀመሪያው ያስፈራኛል ያለው ነገር ምንድነው? ጻአተ ነፍስም ስጋ የነፍስ ከስጋ መውጣት ነው ብሏል። ነፍሴ ከስጋ የምትወጣው የምትለየው በምን ሰዓት ነው? በምን ሁኔታ ነው? እግዚአብሔርን ደስ እያሰኘው ፍቃዱን እየፈጸምኩ እንደ ስርዓቱ እየተመላለስኩ ባለሁበት ሁኔታ ነው ወይስ ዋሽቼ ቀምቼ ይቅርታ ሳልጠይቅ የበደልኩትን ሳልክስ ምህረት ሳላገኝ ነው ነፍሴ ከስጋ የምትለየው የሚለው እሱ ያስፈራኛል። ምክንያቱም ከሞትኩ በኋላ ንስሐ ስለሌለኝ የሚለው ጉዳይ ያሳስበው ነበር። ሁለተኛው ቀዊም ቅድመ እግዚአብሔር፣ በእግዚአብሔር ፊት መቆም ያስፈራኛል። በእግዚአብሔር ፊት እንኳን በእግዚአብሔር ፊት በምድራውያን ባለጸጎች በምድራውያን ሹማምንቶች ፊት መቆም ለእኛ ጭንቃችን ነው፣ መከራችን ነው። ሳንናገር እንርበተበታለን። በውስጣችን በውጫችን ላብ ይንቆረቆርብናል። ምድራውያን ሹማምንቶች ፊት፣ ምድራውያን ነገስታት የሾሟቸው ዳኞች ፊት መቆም፣ ይሄ ሰማያዊ ዳኛ የምድርና የሰማይ ባለቤት ይግባኝ የማይባልበት የመጨረሻው ዳኛ ፊት እንዴት ነው የምቆመው? እና ቀዊም ቅድመ እግዚአብሔር እሱ ያስፈራኛል። በእግዚአብሔር ፊት መቆም በምን ስራዬ ነው የምቆመው? መላእክት እንኳ በፊት መቆም አይቻለንም ብለው እግሮቻቸውን በክንፋቸው የሚሰውሩለት አምላክ ፊት እንዴት ነው የምቆመው? ግን ተወደደም ተጠላም ሁሉም በእግዚአብሔር ፊት ይቆማል። ሁሉም መልስ ይሰጣል። ሁሉም መልስ ይሰጣል። ከዛ ችሎት ይቅርብኝ፣ ቢዚ ነኝ፣ አይመቸኝም፣ ስራ አለብኝ ተብሎ መቅረት አይቻልም። በምን ምክንያት? ሁለተኛው ቅዱስ ያዕቆብ በዚህ ምክንያት እጨነቃለሁ ብሎ የሚናገርበት በእግዚአብሔር ፊት መቆም ነው። ሶስተኛውና የመጨረሻው እሱ እፈራለሁ የሚለው ጻአተ ፍት ላዕሌየ፣ በእኔ ላይ የሚወጣው ፍት እሱ ያስፈራኛል፣ እሱ ያስጨንቀኛል። እንግዲህ ፍት ሁለት አይነት ነው በዳግም ምጽአት። አንደኛው ኑ የሚለው ነው፣ የፍት ቃል፣ የፍርድ ቃል። ሁለተኛው ሂዱ የሚለው እና እኔ ከየትኛው ጎራ ነው የምሰለፈው? ኑ ብሎ ከሚያቀርባቸው ወገን ነኝ ወይስ ሂዱ ብሎ ከሚያርቃቸው ወገን ነኝ? ይሄ ያስፈራኛል ብሎ እነዚህ ሶስቱ ነገሮች የነፍስ ከስጋ መለየት፣ በእግዚአብሔር ፊት መቆም እና ከእግዚአብሔር አንደበት የሚሰማው የፍርድ ቃል ያስፈሩኛል ብሎ ተናግሯል። እንግዲህ ክርስቲያኖች ሁልጊዜ ሊያስጨንቃቸው ሊያሳስባቸው የሚገባ በቁሙ ሞት ሳይሆን ከእግዚአብሔር መለየት የሚባለው የሞት አይነትና ነፍስና ስጋ ተዋህደው ሂዱ አላውቃችሁም እናንተ ርጉማን የሚለው ቃል ነው እንጂ ሞተ ስጋ ምንም አያስፈራቸውም። በደስታ ነው የሚቀበሉት ሞተ ስጋ ክርስቲያኖች። ለምሳሌ ብርሃን ዓለም ቅዱስ ጳውሎስ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ ከሁሉ የሚሻል ነው ብሎ ተናግሯል። መሞቱን እኮ ሞተ ስጋን ማለት ነው። በመጨረሻው በመስዋዕት እንደሚደረግ የኔ ህይወት ይሰዋል ብሎ ሞቱ በምን ሁኔታ እንደሚሆን ራሱ እግዚአብሔር ገልጦለት በሰማዕትነት በኔሮን ሰይፍ ተከልሎ በሮም አደባባይ ቅድስት ነፍሱ ከቅዱስ ስጋው እንደምትለይ እግዚአብሔር ገልጦለት ሲናገር በመጨረሻ በመስዋዕት እንደሚደረግ የኔ ህይወት ይሰዋል፣ መልካሙን ገድል ተጋድያለሁ፣
ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። እንግዲህ ከዚህ በኋላ የሚመጣው ሰማዕትነት ለክብር የሚያበቃኝ ለአክሊል የሚያዘጋጀኝ አንድ የክብር አክሊል ይቀራኛል። ያንንም ደግሞ ሰማዕት ሲሆን ጻድቅ ፈራጅ የሆነ ጌታ ለእኔ ያስረክበኛል ብሎ እየተናገረ እኮ እና እናፍቃለሁ ነው የሚለው። በሁለት ነገሮች አስባለሁ፣ እጨነቃለሁ። በአንድ በኩል ወደ ጌታ የመሄድ በሞት መርከብ ተሳፍሬ በሞተ ስጋ መርከብ ተሳፍሬ ከጌታዬ ከገነት ከፊቱ ወደ መድረስ፣ በሌላ በኩል ደግሞ በዚህ ዓለም ቆይቼ ለእናንተ የሚያስፈልገውን አገልግሎት መከወን። እንደኔ ግን ከዚህኛው ይልቅ ለእኔ የሚሻለኝ ወደ ክርስቶስ መሄድ ነው። ክቡር ዳዊትም በረከቱ ይደርብንና ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ ሕያው አምላክ ትናፍቃለች ብሎ እየደጋገመ በመዝሙሩ ናፍቆቱ፣ ፍላጎቱ፣ ጥማቱ ምን እንደሆነ ገልጧል። መሄድ ሲሄዱ የሚሳፈሩበት መርከብ ሞት እንደሆነ እየተረዱት ነው። ለተዘጋጁ ሰዎች ሞት አያስፈራቸውም፣ ደስታቸው ነው። በቅዱስ ወንጌል ላይ በሉቃስ ወንጌል ጌታ ሆይ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና እኔን ባሪያህን አሰናብተኝ እንዳለ ተዘጋጅተው ስለሚጨርሱ በሞተ ሥጋ ከዚች ዓለም መለየትን ይናፍቃሉ፣ ይተጋሉ። ስለሱ በዚህ ዓለም መኖርን መክበርን የሚፈልጉ የኃጢአት ጣዕም በአንድ በኩል ያልወጣላቸው ሰዎች ናቸው። እርግጥ ይሄ ሲባል ቆይተው ለልጆቻቸው የሚገባ ለነፍሳቸው የሚገባ ሐዘን የንስሐ ዘመን የሚፈልጉ ሰዎች እየኮነን ወይም ደግሞ የሉም እያልን አይደለም። ነገር ግን አብዛኛው ሰው በዚህ ዓለም መብላት መጠጣት፣ በዚህ ዓለም መዝናናት፣ መሾም መሸለም ኑሮውንና የተፈጠረበትን ዓለም እዚች ዓለም ላይ ብቻ አድርጎ ዓላማውን የሚኖር ሰው ይህንን የሚያስብበት አይምሮ የለውም። ወደደም ጠላም ግን ሞት አይቀርም፣ ሞተ ሥጋ አይቀርም። ሞተ ሥጋ ሀጥ የለ ጻድቅ ሁሉን ያስተካክላል። በክርስቲያኖች ፊት ግን የሞት ግርማ እንዴት ነው ነው ሞተ ሥጋ ቀድሞ የሚጨርሱት ስለሆነ አያስቡበትም፣ አይጨነቁበትም። ፍርሃት ጭንቀት የለባቸውም። ልሞት ነው እንዴት ይሻለኛል? ልጆቼን ለማን ልሰጥ ነው? ሚስቴን ባሌን ለማን ልተው ነው? እናት አባቴን ለማን ማን አይሉ። ከሁሉ በላይ እግዚአብሔር እነሱን የመገባቸው እግዚአብሔር ደግሞ ልጆቻቸው እንደሚመግብ ያውቃሉ። ንስሐ ገብተው ተዘጋጅተው ይጠብቃሉ። ሥጋውን ደሙን ይቀበላሉ። ከዚህ በኋላ ሞታቸውን ይጠብቃሉ። ብፁዕ አቡነ ጎርጎሪዎስ ካለ በረከታቸው ይደርብንና ሰው የሚጠበቅበትን ከሰራ ካደረገ የሚጠብቀው ሞቱን ነው ብለዋል። በቃ የሚጠበቅበት ማለት ንስሐ ከገባ እንደ እግዚአብሔር ፍቃድ ከኖረ ሥጋው ደግሞ ከተቀበለ ምን ይፈልጋል? ይህን ግን ያገኘ ነው በምንድን ነው ያልን እንደሆነ በክርስቶስ ሞት ነው። የክርስቶስ ሞት ይህንንም ጥቅም ሰጥቶናል። ሞትን አቅለን እንድናየው የታንቶፎቢያ የሚባል አለ፣ ዘ ፊር ኦፍ ዴዝ ሞት፣ የሞት ፍርሃት የሚባለው ማለት ነው። ሳይንሱ ዓለም በጥናት የሚያጠኑ ሰዎች ታንቶፎቢያ የሞት ፍርሃት አባዜ የተጠናወታቸው ሰዎች እንደዛ ብለው ሞትን ፈርተው የሚኖሩ ሰዎች አሉ። ሰው ሲቀበር ሲያዩ ድንጋጤ፣ ፍርሃት፣ ጭንቀት የሚያድርባቸው ቤት እየነቀሉ እየተከራዩ የሚኖሩ አጠገባቸው ለቅሶ ካለ ለቅሶ ላለመድረስ ከአንድ ሰፈር ወደ ሌላ ሰፈር እየሄዱ እንደዘላ የሚኖሩ ሰዎች አሉ። ክርስቲያኖች በዚህ አይሸበሩም፣ አይጨነቁ። ሞት ለእነሱ መሳፈሪያ መርከብ፣ ይህም መርከብ ወደ አምላካቸው የሚያደርሳቸው እንደሆነ ስለሚረዱ ይህንን ጥቅም ይህንን መረዳት ይህንን መንፈሳዊ ሀሳብ ከፍታ ያገኙት ግን በክርስቶስ ሞት ነው። ምክንያቱም የክርስቶስ ሞት ያንን የጠብ ግድግዳና የሞት ጥላን ግርማ ምን ያደረገ ነው? የገፈፈ ነው፣ ያዋረደ ነው፣ የሰበረ ነው፣ የሰበረ ነው። ስለዚህ ሞቱ እነዚህን ሁሉ ጥቅሞች ይዞ ታየ። የበለጠ ደግሞ ከሞቱ በላይ ትንሣኤው ሰላምን አበሰረ፣ የዘላለምን ብስራት በዓለም እንዲሰማ አደረገ እያለ ነው የሚነግረን። እንግዲህ በአጠቃላይ የዚህ መዝሙር ግጥም የሚነግረን ይህንን ነው ማለት ነው። ቃልህን ያሰማልን ቀሲስ። አሜን። አብሮ ያሰማን እህቴ ሩት። አሜን። የዚህን መዝሙር አዝማችና ዘማቾች በጥልቀት ትንተናቸውን አካሂደናል። የሚገባውን ትምህርት አግኝተንበታል። መዝሙሩ እንዳየነው በጥልቀት ስለ ትንሣኤው፣ ስለ ሞቱ፣ እኛ ደግሞ ስላገኘነው ጥቅም በሚገባ የሚያስረዳን ትምህርታዊ መዝሙር ነው።
ይህንንም በሚገባ በትንታኔ ዋይተናል። አስቀድመን የዚህን መዝሙር ትንታኔ ከመጀመራችን በፊት ለዚሁ ለመረዳት ይረዳን ዘንድ ጥያቄዎችን አንስተን እየመለስን ነበረ። ለማስታወስ ያህል ቀሲስም ቅድም ለማስታወስ ነበር ያስታወሱን ነበረ። ሞት ምንድን ነው? በምን ምክንያት ተፈጠረ? ማን ፈጠረው? የሚሉትን ጥያቄዎች አስቀድመን መዝሙር ትንታኔውን ከማድረጋችን በፊት ለቀሲስ አቅርበን ተመልሰውልናል። አሁንም የዚህ የመዝሙር ትንታኔ ማጠቃለያ የሆነን ዘንድ የመጨረሻ ጥያቄያችን እንዲሆነን ያስቀመጥ ነው። ሞት በሰው ልጆች ላይ የፈጠረው ተጽዕኖ ምንድን ነው? መፍትሄውስ የሚለውን ደግሞ ቀሲስ የሚነግሩን ይሆናል። እሺ፣ ጥሩ ጥያቄ ነው እህቴ ሩት። ሞት በሰው ልጆች ህይወት ላይ የፈጠረው ተጽዕኖ ምንድን ነው ብለን ስንል ወደ ኋላ በጣም ተለጥጠን ከሄድን እንግዲህ ፍርሃት እና ጭንቀት ሁሉ ይታያሉ። ከክርስቶስ ሞት በፊት ይሄ ነገር ነግሷል። እርግጥ አሁንም በክርስቶስ ጸጋ ለመዋጀት ፈቃደኛ ያልሆኑ ከክርስትናው በአፍአ የሆኑ በክርስቶስ ልደት ከተበሰረ በኋላ በስቅለቱና በትንሣኤው የተገኙ ጸጋዎችን፣ ትሩፋቶችን ያልተቀበሉ ሰዎች ያላመኑ ማለት ነው፣ ከክርስትና ውጭ ያሉ አካላት አሁንም ድረስ ፍርሃትና ጭንቀት ሊኖርባቸው ይችላል። በሞት ምክንያት በሰው ልጆች ላይ የተፈጠረው ተጽዕኖ ምንድን ነው ብለን ስናጠና ወደ ኋላም የሚወስደን ጉዳይ ይኖራል፣ አሁንም እና ወደፊትም ይቀጥላል። በክርስቶስ እስካላመኑ ድረስ በክርስቶስ የማዳን ስራ እስካላመኑ ድረስ የሞት ተጽዕኖ ብዙ ነው። በመቃብር በርደተ መቃብር ላይ ርደተ ሲኦል ርደተ ገሃነም ያስፈርዳል። ለዚህ ነው በወንጌል ያመነ እየተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል የተባለ። ስለዚህ ሞተ ስጋ ብቻ ሳይሆን በሞተ ስጋ ላይ ሞተ ነፍስ፣ ወደ መቃብር መውረድ ብቻ አይደለም፣ በርደተ መቃብር ላይ ርደተ ገሃነም ሲኦል ይፈረድባቸዋል። በአንዱ የእግዚአብሔር ልጅ የማዳን ስራ ስላላመኑ ማለት ነው። ስለዚህ የሞት ተጽዕኖ ምንድን ነው ያልን እንደሆነ ከሞት በኋላ ንስሐ ስለሌለ፣ ንስሐ ከሌለ ደግሞ ስርየተ ኃጢአት ስለማይኖር፣ ስርየተ ኃጢአት ይቅርታ ካልተገኘ ደግሞ መንግስተ እግዚአብሔር ስለማይገኝ፣ ያለ ንስሐ የእግዚአብሔርን መንግስት ማየት ስለማይቻል የሞት ተጽዕኖ ከፍተኛ ነው፣ ሰፊ ነው። እንኳን ላላመኑት ላመንነውም ቢሆን ከሃይማኖታችን አስተምህሮ ይኸውም ከእግዚአብሔር ፈቃድ ውጪ ከካህን ትምህርት ወይም ፈቃድ ውጪ ኑረን ሰውንም እግዚአብሔርንም አሳዝነን የተገኘን ሰዎች ካልተመለስን ከጥፋታችን በንስሐ በተሰጠችን የእግዚአብሔር ጸጋ በንስሐ ተጠቅመን እንደ ፈቃዱ መመላለስ ካልጀመርን ፍርዱ ከባድ ነው። በስም ጌታ ሆይ ጌታ ሆይ ብሎ መናገር ማመስገን ብቻውን መንግስተ እግዚአብሔር እንደማያስወርስ በማቴዎስ ወንጌል በምዕራፍ 7 ከቁጥር 22 ጀምሮ ጌታችን ነግሮናል። የሰማይ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ እርሱ መንግስተ ሰማያት የሚገባ አይደለም ብሎ። በዚያን ጊዜ ብዙ ሰዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ አላስተማርንምን ይሉኛል። እኔ ግን እላቸዋለሁ እናንት አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ነው የሚለው፣ እመሰክርባቸዋለሁ። ስለዚህ እንዲህ ያለ ፍርድ እንዳይመጣብን ከሞት ወዲህ ባለን እድልና ጊዜ ተጠቅመን ከመምህረ ንስሐችን ቀርበን ንስሐ መግባት፣ በስጋው ደሙ መታተም፣ በበጎ ስራ መወሰን ያስፈልጋል። ከክርስትና ውጭ ያሉ ሰዎች ግን ከባድ ነው፣ የሞት ተጽዕኖ ብዙ ነው አንድምታው። ምክንያቱም ሞቱ በስጋ ላይ ብቻ የሚያቆም አይደለም፣ ሞተ ስጋ ብቻ ሳይሆን ሞተ ነፍስ ያስፈርዳል። ካላመኑ ካልተጠመቁ፣ አምኖ መጠመቅ ብቻ ሳይሆን በበጎ ስራ መስራት ካልተሰማሩ፣ ይህም ሆኖ የእግዚአብሔር ቸርነት ካልተጎበኙ፣ በእግዚአብሔር ቸርነት ከባድ ነው። እንደ ተራ አዳራሽ ዘው ተብሎ የሚገባባት አይደለችም መንግስተ እግዚአብሔር መንግስተ ሰማያት። የሞት ተጽዕኖ ብዙ ነው። ታዲያ መፍትሄው ምንድን ነው ስንል እንግዲህ አብሬ እግረ መንገድን ለማየት ሞክሬያለሁ። መፍትሄው አንድ ነው፣ ይኸውም ሃይማኖት ነው። ከሃይማኖት በተጨማሪ ጥምቀት ነው። ለመዳን ከእግዚአብሔር የተሰጠን ጸጋ በጌታችን በኢየሱስ ክርስቶስ የባህሪ አምላክነት ማመን አምኖ
كريستوس كبهاري أباتو كزهراب كبهاريوتو كمنفس كدوس كارا أكل تككلنو فتعاري مقابينو سبعات وكبر يتوالا مما سجلنو بلو بس اللاسي سمة تمكنو تتمكو دمو بغوسرا مسراتنو بس قاو دمو متاتمنو بنساهي وتمنورنو مفتيو إيكو هونة كاند ترى دمسا دساسا غجو وطو وده تلك فيلا بيت رهاب وده ليل لبت مكرا وده ليل لبت چنك وده ليل لبت سغات يسغات علاباوين يليل لبت يسغات علاباوين elements of truth يسغات علاباوين يمين نگرو بات مايسامو بات يمريس من قد قد بيو يمقب واقع منار بيو يمفنك لمن قست قداي بيو اني كلو يمايسامو بات بيت وسط منو مقبات كان دس على يورك كده رسا كزمة ما بيت ورزة بيت مقبات مارز موت السو مارز موت كذي كده ساسا وجوجو ورتلكو فيلا بيت مقبات دس ساسا وجوجو يزي حال مصارين يا من مكرم ما يسمى بيت فيلا بيت مارز دمو بس هو لينا يلتسرى زاهر لورا جوتشو يا زجاجو منجست منجست سمعت مارز يلا مارز بيجينو ይሄን ደም ባለኝ ተራ አስተሳሰብ ያቀረብኩት ተራ ምሳሌ ነው እንጂ ለመንግስተ ሰማያት የሚመጥን ምሳሌ አይደለም። ስለዚህ መፍትሄው ምንድነው? ማመን ነው። በሃይማኖት መኖር፣ በምስጢራት ተወስኖ መኖር፣ በበጎ ስራ ተወስኖ መኖር ነው መፍትሄው። ይሄ ከሆነ ሞትን ምንፈራበት የሞት ተጽኖችን ያሳብን እየተነተን የምንጨነቅበት ነገር አይኖርም ማለት ነው። መልካም ቀሲስ ቃልዎ ተሰማልን? አሜን። ቅዱስ ያሬድ አጥያትን ፈንጂ ሞትን አትፍሩም እንዳለ ሞትን ሳንፈራ ተዘጋጅተን እንድንጠብቅ የእግዚአብሔር ቅዱስ ፈቃድ ይሁንልን። ከዳግማትን ሳይዕለት አንስተን አልቻለም ሞት በሚለው በማህበረ ቅዱሳን በተዘመረ ዝማሬ ላይ ስናቀርብ የነበረው የግጥም ዘተንተና ይሄንን ስለነበረ ጠቃሚ ትምህርት እንዳገኛችሁበት እንገነዘባለን። በቀጣይ የመዝሙሮቻችንና ጉዳዮቻችን ዝግጅታችን ሌሎች በአማርኛ የተዘመሩ መዝሙራት የግጥም ዘተንተና ይዘንላችሁ የምንቀርብ ሆናል። እስካሁን አብራችሁን ስለቆያችሁ ስለተከታተላችሁ በእግዚአብሔር ስም እያመሰገንን በተንተናው አብራናችሁ የነበርነው ቀሲስ ዮሴፍ ይኩኖምልክና እኔ ሩት መኮንን በዚህ እንሰናበታለን። ይቆዩ። መዝሙሮቻችንና ጉዳዮቻችን ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን ተከታትለን ተመልሰናል። ዝማሪውን ላዘጋጁልን የማህበረ ቅዱሳን ዘማሪያን ዝማሬ መላእክትን እንዲሁም በተንታኔው ዝግጅት ላይ ለተሳተፉት ለቀሲስ ዮሴፍ ይኩኖምልክና ለእህታችን ሩት መኮንን ቃልዎት ያሰማልን። አሜን። አብሮ ያሰማን። የተወደዳችሁ አድማጮቻችን ለዛሬ ያዘጋጀነውን የድምጸ ተዋህዶ የሬዲዮ መርሃ ግብራችን ወደ መጠቃለሉ እየተቃረበ ነው። አብራችሁን ስለቆያችሁና ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። መርሃ ግብሩን በመምራት አብረናችሁ የቆየነው ቀሲስ ዮሴፍ ይኩኖምልክና እኔ ማርሸት ብራቱ በጋራ በመሆን ነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋህዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለም አሜን።